በጌታ በኢየሱስ ክርስቶስ ስም እንደምን አፈዳችሁ እንደምን ከረማችሁ እግዚአብሔር ይመስገን እንነሳና ሁላችንም ኤፌሶን ምዕራፍ 6 ላይ እናወጣለን ኤፌሶን ምዕራፍ 6 ላይ እናወጣለን ቁጥር 18ን በጌታ በኢየሱስ ክርስቶስ ስም አነባዋለሁ صلوتنا بلمنام بصلوتنا بلمنام كله زوتر بمنفس الليو بزي حساب سلا قدسان كله يلمناچو بمصناتن بمصنات كله تغو اسي اندغنا اني سانبو ان انتم قالاچون اوطونا انببوت በጌታ በኢየሱስ ክርስቶስ እንደገና እናንብበው በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ እግዚአብሔር አምላክ የተመሰገነ ይሁን ትጉ በመጽናት ሁሉ ትጉ ያለምንም ነውርና ነቀፋ እየኖሩ ያሉትን የእግዚአብሔር ቤተሰቦች ነው እንደዚህ ሚላቸው ለምንድነው እሱ በመጽናት ሁሉ መትጋትም ያስፈልገው ላለመሳት ላለመሳሳት ላለማሳት ህይወታችን ወገኖቼ ሆይ ጀምረን እንዳንሰነካከል መጀመሪያ ሲናገር በጸሎትና በልመና ሁሉ ዘወትር ነው የሚለው አያችሁ ወገኖቼ ሆይ እና አንድ ጊዜ እንደዚህ እንዳይሆንብን እንደዚህ እንዳይሆንብን صلوات عند ادا عند شكم بقى عند عند بقى اصلشي اندهونه نجر ايهونه كونه ود صلوات من نهدو من معنات مسلاچو اچرنا غلص صلوتن ان ودم معناتو يازنن يتنچانچن عند شكم بقى هونوبن عند ادا نجر هونوبن ود صلوات من نهر كونه አጭርና ግልጽ ነገር ስሙ ወገኖች ሆይ ጸሎት አንወድም ማለት ከእግዚአብሔር ጋር ህብረት ማድረግ አንወድም ማለት ነው የእግዚአብሔርን ህልወት መገኘት ውስጥ መሆንን የሱን ሽታ አብረነው መኖር አንወድም ማለት ነው ምን አለ እዚህ ጋር መቼ ሁልጊዜ እግዚአብሔር ይመስገን ዘወትር ማለት ሁልጊዜ ማለት ነው በመንፈስ ጸልዩ ማለት በስጋ አይሁን በመንፈስ ቅዱስ ምሪት የሆነ ጸሎት ውጤታማነት አለው ፍሬያማነት አለው ተጨባጭ የሆኑ እምናያቸውን ነገሮች የሚያስከትልና እግዚአብሔር ደግሞ ፈቃዱን የሚገልጥበት መንገድ ነው በመንፈስ ጸልዩ የሚለው ዘወትር ጸልዩ በዚህ ማሳብ ስለ ቅዱሳን ሁሉ እየለመናችሁ አያችሁ ወገኖቼ ሆይ ስለ ቅዱሳን ሁሉ ስለ እናንተ እዚህ ስላላችሁት በክፍለ ሀገር ላሉት በኢትዮጵያ ዙሪያ ላሉት ወገኖቼ ሆይ ስንቶቻችን እንደምንጸልይ አላቅም በተለያየ መከራ ጭንቅ ውስጥ ላሉት በኢትዮጵያ በክፍለ ሀገር ላይ እንደዚህ ቁጭ ብለው እንደኔና እንደናንተ የእግዚአብሔርን ቃል ተካፍለው አመስግነው ጌታ አፊት ወጣው እሚበሉት የሌላቸው ክርስቲያኖች ያሉበት አገር ውስጥ አለን ስለዚህ ለሁሉ ጸልዩ ይላል የሰራዊት ጌታ ቅዱስ እግዚአብሔር ጸልዩ እባክህ እግዚአብሔር ሆይ አንተን አመልከው አንተን ጌታዬ ቃልህን ሰምተው ወጣው በባዶ ሆዳቸው ምንከራተቱ ምን የተለየ ነገር ኖሮን ነው እኔና እናንተ ወተነ ምን ቆርሶ ያገኘነው ምን የተሻለ ነገር ኖሮን ነው ትንሽ ገፋር ገነ እንለምን እግዚአብሔርን ምን ያህል ጊዜ በመድር ላይ እንዳለን አናቀም የእግዚአብሔርን የልቡን ሐሳብ የእግዚአብሔርን ሸክም የእግዚአብሔርን ሐሳብ ይዘን እግዚአብሔር ፊት መሆንን የሚያክል የከበረ ነገር የለም ስለዚህ ነው ወገኖቼ ሆይ አያችሁ እንደቆማችሁ አድምጡኝ ይሄ ነገር ስለመጣ በውስጥ ያልመለሰው ይሁላችሁ ለራሳችን እየጸለይን ለራሳችን እያለቀስን የራሳችንን ፍላጎት የራሳችንን ሐሳብ የራሳችንን አጀንዳ እየጸለይን ዘመናችንን መጨረስ እንችላለን ይቻላል
ያመለከን ነው አስራታችንን የከፈልን ነው እየዘመረን ነው ያገለገልን ነው ግን የራሳችንን ነገር ያደረግን ነው ዘመን ያልቀና ወገኖች ሆይ በጌታ አመናል እንሄዳለን ምን አደረገን ይባላል ሰማው ውስጥ በጌታ ነው ኖረ ኖረ ኖረች ኖረችና ሞተች ነው ይባለው ምንድን ነች በጌታ ነች በጌታ ነው ሌሎች ደግሞ አሉ የእግዚአብሔርን የልብ ሐሳብ የእግዚአብሔርን ጩኸት የእግዚአብሔርን በልብ ውስጥ ያለውን ፈቃድና የእግዚአብሔርን ፈቃድ እወቁ እንጂ ሞኞች አትሁኑ ይላል መጽሐፍ ቅዱስ የእግዚአብሔር ፈቃድ ምንድነው ለቅዱሳን ሁሉ ይሄው ለጸልዩ ነው የሚለቁ እየጸለይን ስንሄድ ሲያልቅ ዘመናችን እዛ መንግስተ ሰማያት ውስጥ ክብር ነው አሎ ክብር ነው ፍጻሜያችን ያልቃል ክብር ነው ፍጻሜ ያልቃል ኖሩ ሞቱ ነው ድነዋል በጌታ ናቸው ኖረው ሞተዋል ኢየሱስን ተቀበለዋል ድነዋል እግዚአብሔር አምላካችን እንድናስተውል ይርዳን እግዚአብሔር ይባርካችሁ ቁጭ በሉ ወገኖቼ ይኸው አስተውል ወገኖቼ ሆይ መንፈሳዊ ጦርነት ምናደርገው በመንፈስ ምንጸልየው እግዚአብሔር ጸልዩ እንዳለን በየቀኑ ምንጸልየው እቺን አስተውላችሁ ስሙኝ ወገኖቼ አስተውላችሁ ስሙኝ ከወዲሁ ሰይጣን በእያንዳንዳችን ቤት ኑሮ የለትን ጀራ ጤና ላይ ያቀነባበረውን ነገር አስቀድመን ከወዲሁ ማለት አስቀድመን ለማፍረስ ነው አስቀድመን ስላላፈረስን ወይም ደግሞ አስቀድመን ነገራቸውን ካላፈረስን ሰይጣን ማቀናጀት ቆይ በዚህ በኩል ነው አው ይሄንን ዘጋ አው በዚህ በኩል እናገኛለን በዚህ በኩል እናገኛታለን እምትፈልገው ደካማ ጎን ነው ይሄ ነው የሱ ደካማ ጎን ይሄ ነው በዚህ በኩል እንዳይጸልይ እንዳይጠጋ ወደ እግዚአብሔር ነገር ይያሉ ያቀነባብራሉ እኔና እናንተ ምን እናደርጋለን ከወዲሁ እናፈርሳለን ክፋታቸውን እናፈርሳለን ለዚህ ነው መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ ኤፌሶን ቅድም ያነበብኩላችሁ ምራፍ 6 ቁጥር 12 ጀምሮ የዲያብሎስን ሽንገላ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሆኑ የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል አያችሁ መጋደላችን ከሥጋና ከደም ጋር አይደለም ማለት ሰው ከዚህ ከሰው ዳይሜንሽን በቃ ከመታየው ሰው ጋር አይደለም ከሰዎች ጀርባ በተለያየ አቅጣጫ ነገሮችን ያቀነባበረ ከመጣ ካለ በኋላ ይው መጋደላችን ከአለቆችና አንድ ከስልጣናት ከዚህ ከጨለማ ዓለም ገዢዎች ሶስት አራተኛ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ አይገርማችሁ ደስ አይላችሁ እነኝን ሁሉ የሚያስር ኃይል እግዚአብሔር በክርስቶስ ሰጥቶናል አሜን ወገኖቼ ሆይ አው አለቆችና ስልጣናት የዚህ የጨለማ ዓለም ገዢዎች በሰማያዊ ስፍራ ያላችሁ የክፋት መንፈሳውያን ሰራዊት በእኔና በቤቴ ላይ በምድሬ ላይ በቤተሰቤ ላይ በጤናዬ ላይ ያቀዳችሁት ክፋታችሁ አጀንዳችሁን አፈርሳለሁ ብላችሁ እንዳትሉ እሚይዛችሁ ኃይል ዛሬ የተሰበረ ይሁን አሜን ሃያችሁ ወገኖቼ ሆይ ይሄ የተሰጠን የልጅነት መብት ነው የልጅነት መብት ፓስተር መሆን ነብይ መሆን ሐዋርያ መሆን አያስፈልግም እኮ ያመኑትንም እነዚህ መልእክቶች ይከተሏቸዋል በስሜ አጋንንትን ያወጣሉ እባቦችን ይይዛሉ ማለት ጫካ ለጫካ ሄደን እባብን ፈልጋለን ማለት አይደለም የሰይጣንን እቅድና አጀንዳ እባቡን በኢየሱስ ስም ማሰር እንችላለን ማለት ነው በሩቅ ያለውን እናስረዋለን በቅርብ ያለውን እናስወጣዋለን ስለዚህ ወገኖቼ ሆይ እግዚአብሔር አምላክ ይረዳናል አዎ ለዚህ ነው ያለማቋረጥ እንቃወመዋለን በጌታ በኢየሱስ ክርስቶስ ስም አስተውሉ ከጧት እስከ ማታ በኢየሱስ ስም ያላችሁ ዋሉ ማለት አይደለም ማስተዋል ያስፈልጋል ይውላችሁ እግዚአብሔር የሚያመቻችልን ሁኔታ አለ ቤታችን ገብተን ምግብ ከመቁረሳችን በፊት በቤተሰብ ውስጥ ያለ ህብረት አለ ስትጸልዩ እግዚአብሔርን ቃል ይው የእግዚአብሔር ቃል ሰይፍ ነው እሳት ነው ለዚህ ነው እኮ ምን አለው እግዚአብሔር መጣና ኤርሚያስን እንደዚህ አለው ባሪያዬ ሆይ ክብር ለኢየሱስ ክርስቶስ ይሁን
قالين بافه ادرك يال تنقلنا تافرس تقلبطنا تترك ارات اراتو مندنو يقلماون اقدنا اجندا الشيطان سيرا مافرشانو ሁለቱ ምንድነው ተሰራና ተተከልና ተሰራ ዘንድ ሁለት ነው ተተከል ምን አርጓል ባፍቅ አይን አኑር ያለው ስለዚህ ምን ታረጋለ በኢየሱስም ሰይጣንንና እቅዱን ትነቀላለህ አሜን እየገለባበጡባችሁ በዘመኑ ወደ ሰው መንቀል እንዳትገቡ አዙር ይሄ የእግዚአብሔር ትክክለኛ እውነት ተገለባብጧል ነቀልኩት ሰውን ሆኗል አፈረስኩት ሰውን ሆኗል የሰውን ትዳር የሰውን ኑሮ ሆኗል መንቀል مافرس مغلبت مترك سيطاننا سراويتون نو وغنو جوي سلازي إهن النقر اكزيابير لبيتا كريسيان ستا لانشي ستا لانتا ستا استولن النارجي تيرنا وده من فساويو عالم بس علوت مغسكس جمرا الله ايو عندنو جاچن وده تككلن يو جينوين وده هونو የጸሎት ክልል ሳንገባ በውጊያው ላይ ጨርሰን ጌታ አመስገን ብለን ወደ መኝታ እንሄዳለን አላለቀም እኮ ነገሩ ገና አልተሰበረም ትክክለኛው ጸሎት ወገኖቹ መጀመሪያ ይውላችሁ ወደ መንፈሳዊው ዓለም በጸሎት ስንገሰግስ ሁላችሁም ያጋጠማችሁ ነገር ነው አይጫጫናችሁም መጸለይ አይሰለቻችሁም በኢየሱስም ማና ያው ኦርነት ላይ ነህ እኮ ገና ነው ልክ ሲሰበር ማችሎሽ ማችሎህ بيتوم ما يبقىهم يزان ساعات منو نحال منفس عيو ريلي وست قبتها هالما لاتنوبة يا يمجمّر يوغن يتقرنت يمواغات ودزا ودى منفس عيو على من قسق قسبتنو يا عياتو بمتاتك من دن نوسو بمنفس عيو نقر تحتكنا ايو افسو سدس لالب تحتكنا ايو سن قسق افسو سدس لالب انتم ملو سرات شون ما فرارس انجمّر لن سرات شون ما فرارس اندات رسو هون ترو مسالي جيتا سمونون يستمارن يال ايو سرات شون كما فرارس هاتشن بفيت سنهيد مسالي هاتشن نقراجو ترو مسالي نسر نو نسر ترو مسالي نو هاي لن يا زنابي مت انا زنابو لك مانقواقوا سيجمر مالا سيجمر بتالي مجمر عميروت او تاكالاش من دون فيال نو اي ودو زناب طولو نميروت اوالو سيروت هلو مزيسا هلو ودا تلايا ايا نگري قبال ودا تلايا ايا نگري قبال يششال هلو ميششال وفوتش ششالو اموروتش ششالو نسرگن اندز يارقال زنابو سيورد وشنفرو سيمتا كلاي نفاسو سيمتا كنفوتشو نزرقال ودا وشنفرو يهدال وشنفرو لأولا يورد بطال زنابو يورد بطال وشنفرو نيت آسا زنابو نيت آسا يالفا ከደመናው በላይ ይወጣል ከደመናው በላይ ከወጣ በኋላ ውጊያ አይደለም ያለው መንሳፈፍ ነው እዛ ጋር ምን አለ መሰላችሁ ክርስቲያን እዛ ጋር ሆኖ ክብር ለአንተ ይሁን ኢየሱስዬ አመሰግናለሁ እኔ ጌታ ወደ ምስጋና አበ እምንገባበት ሰዓት ነው እግዚአብሔር አምላክ የተመሰገነ ይሁን ታዲያ እኔና እናንተ ጸሎት እንደነሰር መሆን አለበት አንዳንድ ችግር በኑሮ በተለያየ ነገር ወይ በበሽታ ሲመጣ እንዴት አረጋ ነው መጸለይ ወይ ይባላል ያው ወገኖች ሆይ በዛን ሰዓት ተነስተታችሁ እንደምንም ያቀሳችሁ ብርድ ብርድ ቢላችሁ ብርድ ልብስሽን ሰብስበሽ ጋቢህን ከመረክ ለቃቅተለዋለህ እላይህ ላይ ያለው ብርድ ልብስ ብቻ አይደለም ያ ብርድ ብርድ ያለው ሁሉ ለቆ ይሄዳል የእግዚአብሔር ልጆች ጦረኞች ናቸው ወታደሮች ናቸው ተዋጊዎች ናቸው ተናጣቂዎች ናቸው እምናጠቁ ናቸው የእግዚአብሔር ልጆች ክብር ለኢየሱስ ክርስቶስ ይሁን አሜን እግዚአብሔር ስም ለዘላለም ይባረክ ይሁን መንፈሳችን ከሰማያዊ ከፍታ መንፈሳችን ሰማያዊውን ከፍታ የለቀቀ መሄድ ከጀመረ ጥሩ አይደለም ወገኖቼ ሆይ ጥሩ አይደለም የሚሆነው አያችሁ ዝቅ ያለ ከመጣ መንፈሳችን ምን ይሆን መጣለ መስላችሁ በመንፈሳዊ ህይወታችን እየደከመን እንመጣለን በመንፈሳዊ ስፍራ በሰማያዊ ስፍራ ካለን መንፈሳዊ እንቅስቃሴያችን ፖዚሽናችን ማለት ነው ላይ እያጣን ከመጣን በቃ እየደከመን ዝቅ ያልን እየደከመን ይሄ ውሎ ያድርና ለማጥቃት ሰይጣን ለማጥቃት አቅም እናጣለን በቃ ከዛው አለ እሱ ጥሩ አይደለም ምን ሆኖ አልመሰላችሁ
በኢየሱስ ክርስቶስ ስም በእግዚአብሔር ቃል እየተቃወማችሁ ተጸሉ የነበረበት አቅም ካጣችሁ እና መገሰጽ መንፈሳዊ ውጊያ ማድረግ ካቃታችሁ እችን አስተውሉ መንፈሳችሁ በአንድ የጨለማ የክፋት አሰራር ከበባ ውስጥ ገብቷል ማለት ነው። ብዙዎቻችን አይ በቃ ዛሬ መጸለይ እንደውችን ትንሽ ስለደበረኝ ነው ምናብ ኖ እንደዛ አይደለም ነገሩ እንዳጸልይ የተሰወረ ከበባ አለ። በጌታ በኢየሱስ ክርስቶስ ስም ቅዱሳን እንዳይጸልዩ ያለው ከበባ በመስቀሉ ቃል የተሰበረ ይሁን። አዎ ለማጥቃት አቅም ሲያንሰን በኢየሱስ ስም ማለት አቅም አንሷቹ አቅሙላችንም ጋቀዋል አቅም ያንሰንና በቃ መዋጋቱን እንተዋለን በጦርነቱ መንፈሳዊ ነገር እንተዋለን በየለቱ ወገኖች መንቃት አለብን። አዎ በቀን በየለቱ መንፈሳችን ከመናፍስቱ ዓለም ጥቃት ነፃ መሆን አለበት። እንደገና ነው የምናገረው መንፈሳችን እለት በእለት ከሚጨቁኑ ከሚከቡና ነገራችንን ከሚያስሩ የጨለማ ኃይላት በየለቱ ነፃ መሆን አለበት። መንፈሳችን ነፃ ካልሆነ በስጋ ነው የምንጸልየው። ወቁ ይሄንን በመንፈስ ስትጸልዩ አይደክማችሁ። አንድ እናንተ ከምትፈልጉት የጸሎት ርዕስ ውጪ አፋችሁ ሲነገር ታገኙታላችሁ። በርሳም ጸልያላችሁ እግዚአብሔር ምን ሆነው አላሁን በዝጋ መንፈሳችሁ ነጻ ሲሆን ለናንተ ብቻ እኮ አይደለም ለብዙዎች የበረከት ምክንያት ትሆናላችሁ። እግዚአብሔር በነጻነት ልንኖር ነጻ ወጥቷል። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። አሜን ወገኖቼ ሆይ እስቲ ማን ነው አንድ ሰው ከኔ ጋር ያለው በሉ። በጨለማ ካለው ሰውን ሁሉ ከሚያሰቃየው ዓለምን ሁሉ ከሚያሰቃየው ሰውን ሁሉ ከሚያሰቃየው በጨለማ ካለው ከኔ ጋር ያለው ይበልጣል። ምክንያቱም ሞትን ሰይጣንን ሲኦልን ያሸነፈ እኔን ከዘላለም ሞት ያዳነ አንበሳ ነው። የይሁዳ አንበሳ ነው። የጌታዎች ጌታ ነው። አልፋና ኦሜጋ ነው። ያለና የሚኖር ነው። ክብር ለእሱን ያለህ አትፍራ። አይዞ አለህ እሱ አይዞሽ። እግዚአብሔር የተባረከ ይሁን። አዎ አያችሁ ጸሎት መሸመቻ ብቻ አይደለም። ይሄናንታ ያናንታ ሸመት ለሸመት ጦር ሸመትበት ግን ከመሸመቻ በላይ ነው። ከመሸመቻ በላይ ጸሎት ከመሸመቻ በላይ ነው ወገኖች። በቃለም ያስፈልገን ነገር ብቻ መሰብሰብ አይደለም። ወጣ ብሎ ለእግዚአብሔር አጀንዳ ለእግዚአብሔር ሐሳብ የታሰሩ እንዲፈቱ በጠለያየ ጨለማ ውስጥ ያሉ እንዲወጡ ግራ የተጋቡት ያቅመልስ እንዲያገኙ ሰዎች ከዘላለም ሞት ፍርድ እንዲያመልጡ ከመንከራተት እንዲድኑ ከመቀበዝበዝ እንዲያርፉ ቀንበራቸው እንዲሰበርላቸው እንወድ የእግዚአብሔርን ሐሳብ ይዘን በግፊቱ ምንቀርብበት ነው። ጌታ የተባረከ ይሁን። እስቲ ማቴዎስ ወንጌል ምዕራፍ 14 ላይ አውጡ። ማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 22 ጀምሮ ላነብነው አብረን እናነባለን። ቁጥር 22 ጀምሮ እንደዚህ ይላል። ወዲያውም ህዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ እንዲቀድሙ ትግድ አላቸው። ህዝቡንም አሰናብቶ ይጸልይ ዘንድ የኔ ጌታ በምድር ላይ ዘመኑ ይጸልይ ነበር። ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር እየጸለየ ነበር። እየጸለየ ህዝቡ ለአገሩ ለምድሩ ዘር እየጸለየ ነበር። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ስትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወቁ፣ በፍርሃትም ጮሁ። ወዲያውም ኢየሱስ ተናገራቸው፣ አይዞአችሁ እኔ ነኝ
أتفرو على جو استيك أنا أبلو عندك سي زيغا وغنو جو زيغا أملاك النتوننا ملكوت النتون يميقلت سمونو إذن إذن قراجو عايزواتشو أتفرو كالبو هلا أنيني مالات ميشيل إكزيابير آب إكزيابير رول إكزيابير منفس كبتوس أنيني ببولو كدال اللي لموسي من الوال أنيني السيقى من الله يسكرتوس أنيني إيه يملكوت سمون كقلت أبو هلا يسوس كرستوس بات أماس دنناك إنا قرنو جوهات شو من نبرة تأفان عادنا علنا بقى نوري نوري زمنين بقى مش عرشاي بار لينو بيت سبوتشي مريسايني زو ريسايني زو كوان بقى بقى عيك أبروني بقى أبرم مالتنو نجري عليك مالتنا بما عبل موات مبلاتنا مالتنا يعني مش عرشاي هنا مالتنا يالو هيا جنكو يا جنا عند نجر هنا أوه أمي لو قال ده سيلينيال أمي أشجوز أجايك بابا تشوستك أمي أشجوز أكا أنا عندك زي كو تشوهن أمي نعملت أو النجر بعلمك أوه ما كراو عندك تأجل أبت أنا يا ما كراو دولا يلت أتيانك هكذا يترسنال بمن مكنيات بعلمك أوه مكنيات استي ما أنو عندك سو وده عملك أجوه الله ولو سيرزي ወደ ኢየሱስ እጮሃለሁ በሉ ከማንኛውም መከራ አመልጣለሁ በሉ ወያ ሲመጣ በምን ላይ ነው የመጣው በምን ላይ ነው የመጣው እ ባልዋ ቁጭ አርጉ መዝሙር 89 ቁጥር 8 ላይ እዩ አቤቱ የሥራዊት አምላክ ሆይ እንዳንተ ያለ ማን ነው አቤቱ አንተ ብርቱ ነህ እነተህንም ونتهنم يكبهال يباهرن هايل أنت تغزال لخ موغدونم مناوات أنت زم تاسنيوال لخ يموغدون مناوات زم ماسنية تميشير جيتاك هنا وغنو جهوي جيتا هوي عدنن مالتم صلوتنا مالتنا جيتا هوي عدنن اميلو كو ينقونا جهو يفززوما ما جهز من الدرق جيتا فقدونو جيتا الفقدم يالفقدونو يدقوصه يالو يفقدن اغزابير بلمن لامي وسط دس بلو اغزابيرن ياكبرك اند تملالس نو مكرا ام يا اغزابير يالفقدو مكرا الاياچوين بمياسچنقن وجب لاي وجبون صط ماسنيت يميچلو جيتا سنچوه يمطال مچوه صلوت نو مج اوه صلوات نو استي مج اوه متعرات نو بلو مج اوه متعرات نو عال تكلك كلم اوه اكاد شو سلك زيابير مج اوه عال تكلك كلم ملمن عال تكلك كلم بكلك النور من يوت النبرة ملمن عال تكلك كلم مج اوه عال تكلك كلم عندنا نجوه عظيم يعد الرقبن اسهات كسما يوردات بلو امين وغنو جوه عالتكلكل جوهز عالتزقام جوه عالتزقام برو جوه عالتكلكل عرقيتا ايك زيابير ويا مسكنا هلو يكدو معباتو جوه لراسات جوه لتولدات جوه بركتو جوه راسات جوه معملتو تولدات جوه ماسملتو جوه وغنو جوه بزمنات جوه يالو تولد سيطان اندايج اواتبت زيابير يكبر اقا ادرقوات جوه تتكمبات جوهنا يفك عادون مكر مغلج اقا يكبر اقا هونو لتلك زيابير جوهنا اسملتو راسات جوهم عملتو من هونو زيغا يباهرو منوت من يادرقوال من يادرقوال زميا السنيوال زميا السنيوال كيتم اكت اجايمت انفاسو كبيت النسا كغروهيت النسا كسراك بتاشلا ينسا منم ساتاركيو ببيروش زوري علي تنستو معبل ياسن سابش النسا كيتم مقتاج جايهون زم ما سنيتي ميشل عبات عبروها الله
ማዕበሉን ዝም ማሰኘት የሚችል ጌታ አለ። አንዴት ነው እሱ አልጠቀማችሁም መስለኝ። ኢዮብ ምዕራፍ 9 ቁጥር 8 ይሁላችሁ እንደዚህ ይላል፣ ሰማያትን ብቻው ይዘረጋል በባህሩ ማዕበል ላይ ይረግጣል። ኩሎ ሚያነብማ ነው ይሄንን እስቲ ምን ያረጋል? በባህሩ ማዕበል ላይ ኢየሱስ በምን ላይ መጣ? ማዕበሉ ምን ያረጋው መጣ? ለነቃሰው በማዕበል ላይ አሁን ይመጣል ይላል። አሁን ነው ይመጣው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። በቶን የነጠረ የጋለናስ በመሰሉ እግሮቹ ያስጨነቀህ ላይ ማዕበል ላይ በሽታ ነው ሰው ነው ተሰውሮ የሚመጣ ከተለያየ አቅጣጫ ነው። ማዕበሉን እየረገጠ ነገ አይደለም አሁን ይመጣል። እኔ ጌታ አሁን ተረስቷል። እኔ ጌታ አሁን ያደርጋል። እኔ ጌታ አሁን ይሰራል። እኔ ጌታ አሁን ይራመዳል። እኔ ጌታ አሁን ያልፋል። እኔ ጌታ አሁን ይሄዳል። እኔ ጌታ አሁን ይረግጠዋል። እኔ ጌታ አሁን ያልፍበታል። እኔ ጌታ አሁን ያልፍበታል። ጌታ ማዕበሉን ይረግጠዋል። ወጀቡን ይረግጠዋል። ዝም ያሰኘዋል። በላው ላይ ይመጣል። በላው ላይ ያልፋል። አያስጨንቅህም። አያስጨንቀኝም። ግራ አያጋባኝም። ጥያቄ አትብኝም። ማዕበሉ ያገሳል። ግሳቱን ዝም ያሰኘዋል። ማዕበሉ ያገሳል። በግሳቱ ላይ ይመጣል። በክፋቱ ላይ ይመጣል። በረሃቡ ላይ ይመጣል። በመከራው ላይ ይመጣል። በበሽታው ላይ ይመጣል። ባስጨነቀህ ላይ ይመጣል። ባስጨነቀሽ ላይ ይመጣል። ኢየሱስ አሁን ይመጣል። አሁን ይመጣል። ክብር ለኢየሱስ ክርስቶስ ይሁን። የባህሩን መናወጥ ዝም ታሰኛለህ፣ ዝም ታሰኛለህ። የሞገዱን መናወጥ ዝም ታሰኛለህ፣ ዝም ታሰኛለህ። ከየት እንደሆነ አታውቂው፣ ከየት እንደሆነ አታውቀው። ተሰውሮ አልጋ ላይ ሊጥልህ እየመጣ ያለ ማዕበል፣ ተሰውሮ ቤትህን ሊያዘጋ የሚመጣ ማዕበል፣ ተሰውሮ ስራህ ላይ ቢዝነስህ ላይ የመጣ ማዕበል፣ ተሰውሮ ልጆችህ ላይ የመጣ ማዕበል፣ ዛሬ የይሁዳ አንበሳ መጣበታ። መጣ የይሁዳ አንበሳ። መጣ የኔ ጌታ። አንበሳው መጣ። አንበሳው መጣ። በማዕበሉ ላይ መጣ። እጮሃለሁ በሉ ያን ጊዜ እጮሃለሁ በሉ እጮሃለሁ። ዝም አልልም በሉ እጮሃለሁ። ሰሚ አለኝ በሉ ሰሚ አለኝ በሉ እጮሃለሁ በሉ። አንበሳው ተነስቷል በሉ ተነስቷል። የኔ ጌታ በሉ ተነስቷል። የኔ ዳኛ በሉ እየመጣ ነው እየመጣ ነው። ወደ ኢትዮጵያ እየመጣ ነው። በሮ አንተ ማዕበሉ ያስፈራል። ልንገራችሁ አንድ ነገር፣ ወደ ቤትሽ ተንሸዋኮ የሚመጣ ማዕበል፣ ሞገድ ማዕበል ልጆችን ጠቅ አርጎ ወደ አክም ቤት ሊያስኬድ ያለ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተመታ ይሁን። አባቴ በማዕበሉ ላይ መጥቶልኛል የሚል ማን ነው? ማን ነው አባቴ መጥቶልኛል የሚል? አባቴ መጥቶልኛል። አባቴ መጥቶልኛል። አባቴ መጥቶልኛል። አባቴ መጥቶልኛል። አባትሽ መጥቶልሻል። አባቴ መጥቶልኛል። ማዕበሌን ይረግጠዋል። እስቲ እጃችሁን አንሱ። ቀኝ እጃችሁ ወደ ላይ። ማላቀው ማዕበል በሉ ከየትም አቅጣጫ ይንጣ። ወጀቡን ማዕበሉን እየረገጠ ስለ እኔ ከማደሪያው የሚመጣ አባት አለኝ፣ ዳኛ አለኝ፣ ፈራጅ አለኝ፣ ጠበቃ አለኝ። ስለ እኔ በወጀቡ ላይ በአውሎ ነፋሱ ላይ በየትም አገር ይሁን የትም አገር ሁኚ የትም ከተማ ሁን የትም አገር ሁን እምታምን ከሆነ እምታምኚ ከሆነ አሁን
وجبهن يرقطة ما عبلون يرقطة يمتع الله للم مت عيني كده يباهر أم النعوت زمت السينيال زمت السينيال يا موجد أم النعوت زمت السينيال زمت يقول لا شو قوتي بلو على سلاسوي سمال بزونا غري سمال جنان دل غري فلقال يا عينو برهان دي قلت يفلقال يسوس يالفانو بزاوك يسوس يالفانو ما رأيني بلو من هنا من عليلال يت اميوس ليش برت اميوس شوها جيتا هوي من ما رأي ما تقول لك فيتر أتا سنة سراتي نور زنبال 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 أو أبي سؤال له يا جيتا هوي جيتا هوي زمال لم أبي سؤال له بلس يا إيش أمره والله النابتك الله تنات أكينين إيش أوه زمبال زمبال شو زمال لم إيش أوه يا داوود جيتا هوي سيل قط على يسوس عباتش چوهتش ياسنسوال عباتش سلا چوهتش زمايلم تروت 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 على سيل اننيا زمبل يالوت اهو من هونو غاشا جاغري ارانا تبلحال دروس متى متىنا من تفلقاله لمن چوك جيتاي يجوكوت ايزند اي من تفلق يالش من تفلق ياله منفساوي عينها هون يكفط عمل يا سغا عين يالبت شجر يكفط هون ارا كبر لك يا يسوع المسيح يقول اجوهالو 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 زمالنم اجوهالو سامي الله عبات علي سمي علي زم علي لب كبر لي ياس كرسوس كبر لي ياس كرسوس بباهرو لاي بوجهو لاي بمكراو لاي بچنقو لاي برهابو لاي بطورنتو لاي بفرهاتو لاي بچنقتو لاي غرامغباتو لاي ايترامد ودا ايتيوبيا ايترامد لميچو ودا ايتيوبيا ودا اغري ايترامد يمتا لمينو انو عند سو بوها لاي يترمى عمدى يترمى عمدى لمي فاروت امنتنا اسلم مدى امنتنا اسلم مدى بوها جابو لاي يترمى عمدى يترمى عمدى لمي فاروت امنتنا اسلم مدى امنتنا اسلم مدى زاري اتشنكال ستان بي ايتنا اقرقو تولو يتاتم بطال اوتا مزمور ماتو اسرع سمنت كتر همست بلون جريا شون عند البلو ابيتو اباك اهون ادن ابيتو اباك اهون اغنى بوجه ولي مشيمتا اسيبالو بلوسي بوجه ولي مشيمتا بمكرا ولي مشيمتا بسجنك ولي مشيمتا اباك اهون منارك اهون ادن اهون منارك اهون اغنى يتعممون عون اقنا يتعممون عون اقنا اباك عون عدن عون عدن اجوهالو باي اجوهالو اباتي سمي علي سمي علي فراج علي عون ينسال اجوهالو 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 عوني فردال سلاش جرانيوش جوهت سلاش جرانيوش جوهت سلا دوش مكرا عون الناس الله ولا عون الناس الله ولا عون الناس الله ولا
كبر لمن فسق الدوس لزلا عالمي كبر لمن فسق الدوس لزلا عالمي كبر لمن فسق الدوس لزلا عالمي بوجبوا لي متشي متال موجدون يرقت أمتشي متال بس أنك أنا كر لي متشي متال كبر لأبيهم لمن مسلاچو سلطان بسماينا بمدر تسطي على يسوس هلون تقللو عباتو اغروس راس غزا افسو مرافان دلائي اغروس راس غزا اللت ودسو انجو هلن وغنو تشوي اهوني نسالنا سمي علش سمي علش بللي باقوني سمي علش سمي علش سمي علوت بقى سمي الله اغزابير املاك يتباركوا كبر لياس كريستوس يو سمي الله سمي سلاللاچو من يسمعچو سمي الله سمي الله سمي الله سمي الله بكنتو تشوهو على القواچو سامت يتكافلنو بكنتو تشوهو على القواچو لمندنو سمي الله دس سبروا أشوف سمي سلالة أشوف بس أروت من فسكوت جوار.